የቀመር ሚዲያ ቤተሰቦች እንዲሁም ገናል አልተቀላቀላችሁ السلام عليكم ورحمة الله وبركاته لجناتشن النستواغا المن كمشمت عن الزناغا راساتشن اللملوت يمجمري عربجان الرامد الله ملكام سراتشن يود اللنزند لليلو شيرن لادر بكامر ميديا اغار افاج قزين بما سالف استماري وقتن يشمتو كامر ميديا ولنتناوي برهان كريستين نيكولا ويم عبي بمبال تتاوك عالج بأمريكان قزات تيكساس وست يتولدج يكادمو تاواكي يراب موزيكا اغنقان ينبرجو كريستين ودسلمنا يدرغجون قزو اندهتا جاوتنا عالج በካቶሊክ ክርስትና ተከታይ ቤተሰቦች ያደግኩኝ ቢሆንም ለሃይማኖት ግዴ ሌለኝ ሌላው ቢቀር የእምነት ቦታ እንኳን በእድሜ ሂጪ የማላውቅ ነበርኩ። በተለያዩ የዓለም ሀገራት የሙዚቃ ኮንሰርቶች ለማቅረብ ተጉዣለሁ። የራፕ ሙዚቃ አቀንቃኝ እንደመሆኔ ዛሬን መደሰት መጨፈር ዓለምን መግጨት እንጂ ስለ ነገ ማሰብ ሆነ መጨነቅ የሚታሰብ አይደለም። በኮንሰርት ዝግጅት ወቅት አሊያም በክለቦች በመንዞርበት ጊዜ መጠጥና እጽ በብዛት እንጠቀማለን። አንስሳዊ በሚባል መልኩ ተወሲባዊ ግንኙነት ከተለያዩ ወንዶች ከክለብ አስተናጋጅ ሆን ባለቤት ድረስ ብቻ ከስካርና ከእጽ በኋላ ከተገኘ ወንድ ጋር መተኛት የተለመደ ተግባር ነበር። ለብቻዬ አንድ ሳጥን ቢራ እጨርሳለሁ። ከስካር በኋላ ያደረኩትን እብደት ጓደኞቼ በነጋታው ቢነግሩኝ እንጂ እኔ የማስተውሰው አንዳችም ነገር የለም። ዕውቅናዬ እየጨመረ ዝናዬም እየገነነ ቢመጣም በሕይወቴ ግን አንድ የጎደለ ነገር እንዳለ ሁሌ ይሰማኛል። ሴትነቴን አርክሼ በአንድ ቀን ከተዋወቅኩት ወንድ ጋር መተኛቴ ሌላው ቢቀር ምሽት በስካር አንሶላ የተጋፈፍኳቸውን ወንዶች ማንነት እንኳን በነጋታው በማላውቅበት ደረጃ መስቀጤ እኔነቴን እንድጠላና ሕይወቴን ለመሬት እና ለጭንቀት ዳረገብኝ። ከገባሁበት አዝግጥ ለመውጣት የምክር አገልግሎት መከታተል ቢጀምርም የመጠጥና የእሱሰኛ እንዲሁም የወንዶች የወሲብ ስሜት ማርኪያ ከመሆኔ አልታገደኝም። ታዲያ ሕይወቴን ለማጥፋት ሁሉ ያሰብኩባቸው ወቅቶች ነበሩ። ለሕይወቴ ነቀርሳ የሆኑብኝ ሱስና የሴትነት ክብሬን ሊመስልኝ ይመለስልኝ ይችላል የሚል ሌላ አማራጭና ጥናት ማድረግ ጀመርኩ። ነገር ግን በአጋጣሚ እስላም እነዚህን ሁሉ የሚያውግዝና የሚያርቅ ሃይማኖት መሆኑን ተረዳው። በመሆኑ ትኩረት ሰጥቼ እስላማዊ ትምህርቶችን መከታተል ጀመርኩ። እናም ከገባሁበት የረከሰ ሕይወት አውጥቶ ሙሉ ሰብእና ሊያጎናጽፈኝ የሚችል የተሟላ እምነት መሆኑን በመረዳት የእስልምና ሃይማኖትን በደስታ ተቀበልኩ። ክርስቲና አሁንም ቀጥላለች እንዲህ ያለች ነው። በሕይወቴ ተሰምቶኝ የማያውቀው ሰላም ሰፈነብኝ። ዳግም የተወለድኩ ያህል ሕይወቴ በጥፍጥና ተሞላች። ክርስቲን በዚያ አጋጣሚ ከደስታዋ ብዛት ለቅሷ መቆጣጠር አቃታት። እንዲህ ብላም ቀጠለች፣ ዋጋ ያለኝና ክቡር ስብዕናን የተላበስኩ መሆኔን በእስልምና ውስጥ ተገለጠልኝ።
ሃይማኖቴን የመቀየሬን ዜና የሰሙ ጓደኞቼ ደስተኛ ነበሩ። በተለይ እናቴ ወደ እስልምና መግባቴን ስትሰማ የምትይዝ የምትጨብጠውን አጣች። በካቶሊክ የእምነት አባቶች ልታስመክረኝ ሞከረች፣ ነገር ግን አልተሳካላትም። ሕይወቴ ዝግተት ውስጥ በነበረበት ሰዓት ያልደረሱልኝ አሁን ትክክለኛ መንገድ መያዜ እንደ ጥፋት ተቆጥሮ ሊመክሩኝ መድፈራቸው በጣም ያስገርመኛል። እናቴ ስለ እስልምና በምዕራብ ዓለም ተሰርተው በዩቲዩብ የተለቀቁ ቪዲዮዎች ላይ ጥናት በማድረግ ልጄን አሸባሪዎች በአሜሪካ ላይ ጥቃት እንድትፈጽም መተት አድርገውባት ነው በሚል እርዳታ ይደረግልኝ ዘንድ ለአሜሪካው እውቅ የቶክ ሾው አቅራቢ ዶክተር ፊል ጉዳዩን አሳወቀች። ዶክተር ፊልም ደውሎልኝ በፕሮግራሙ ላይ ከእናቴ ጋር እንድገናኝ ቀጠሮ አስያዘኝ። ፕሮግራሙ ለአሜሪካን ሕዝብ ለእይታ የበቃለት ሂጃቤን ለብሼ በመቅረብ ከወራት በኋላ ከእናቴ ጋር ፊት ለፊት ተያየን። ባለባበሴ ደስተኛ አልነበረችም። እናም ውይይቱ ከጥቂት ደቂቃዎች በኋላ ተጀመረ። እናቴም ፍራቿን በአጠቃላይ አንድ በአንድ ገለጸች። ዶክተሩም ሃይማኖቴ እንድቀይር የሌላ ሰው ተጽዕኖ አለ ወይ በማለት ጠየቀኝ። እኔም ያለማንም ተጽዕኖ እና ግፊት በራሴ መንገድ አጥንቼ ትክክለኛና እውነተኛ ሃይማኖት መሆኑን ተገንዝቤ እስልምናን መቀበሌን አስረግጬ ነገርኩት። ወደ እናቴ በመዞር እማ፣ ጠጥቼ ሰክሬ ተሸክመውኝ እቤት ሲያደርሱኝ ታስታውሽ የለም? እናም ታዲያ ልጅሽ ከእንደዚህ አይነት ርካሽ ሕይወት ስትወጣ ልትደሰች እንጂ ስጋት ሊያድርብሽ ባልተገባ ነበር በማለት አስረዳዋት። ዶክተር ፊል መድረኩን መልሶ ወደ ራሱ በማድረግ ጥያቄዎችን ይጠይቀኝ ጀመር። ኑሮዬን በሳውዲ አረቢያ ለማድረግ የመኖሪያ ፍቃድ ለማግኘት ፕሮሰስ ላይ መሆኔን መረጃ እንደደረሰው ነገረኝ። አሁን ትክክል ነው አልኩት። ዶክተሩ እንዲህ አለ፣ ግን ሳውዲ ውስጥ በሴቶች ላይ የሚደርሰውን ተጽዕኖ ታውቂያለሽ አይደል አለ። እኔም ይህ ተጽዕኖ ሳይሆን ለሴት ልጅ የሚሰጥ ክብር ነው የምለው ብዬ መለስኩ። ዶክተር ፊልም ሴት ልጅ መኪና አትነዳም። እኔም ታዲያ በሹፌር የሚሄድ ያህል ምን ክብር አለ አልኩኝ። ዶክተር ፊል ጥያቄውን አልጨረሰም። ሴት ልጅ ያለ ወንድ ሞግዚትነት ወደ ውጭ አትወጣም። እኔም ብቻዬን ክለብና ኮንሰርት ወጥቼ ይደርስብኝ የነበረውን ስለማውቅ በእርግጥም ጠባቂ ያስፈልገኛል። በስተመጨረሻም ከዶክተር ፊል ጋር የነበረን ጥያቄ ምልልስ ተጠናቆ ከእናቴ ጋር ያለንን ግንኙነት እንድናሻሽል መከረን። እኔም እናቴን እንደምወዳት በመግለጽ እሷም የምትወደኝ ከሆነ ትክክለኛ የሕይወት መስመሬን ያገኘሁበትን ደስታ የፈጠረልኝን ጠቃሚ መሆኔን የተረዳሁበትን የሴትነት ክብሬን የመለሰልኝን የእስልምና ሃይማኖቴን እንድታከብርልኝና እንዳትቀልድብኝ ጠየቅኳት። በፕሮግራሙ ማብቂያ ከእናቴ ጋር ተቃቅፈን እምነቴን ልታከብርልኝ ቃል ገባችልኝ። አልሐምዱሊላ ሕይወቴን በእስልምና አንሼ ከዘፈን ርቄ ደስታና ሐሴት በሞላው የተረጋጋ ሕይወት ውስጥ እገኛለሁ ትለናለች እህታችን ክርስቲያን። ታዲያ በክርስቲን እና መሰል በሆኑ እህቶቻችን
እስልምናን ተቀበለው። ታላቅ የሚያስደንቅና የሚያኮራ ሥራ ሰርቷል። እስልምና የዚች ምድር የመኖር ህልውና ነው። እስልምና በምድር ላይ ያለው ብቸኛው የምድር ሚዛን ነው። እስልምና ከሌለ ምድር የለችም። ዛሬ አቀረብኩላችሁ አስተማሪና መሳጭ ፕሮግራም ይህንን ይመስል ነበር። ይህንና ይህንን መሰል ፕሮግራሞችን ለማግኘት የቻናላችን ተከታታዮች ቤተሰቦች እንዲሆኑ እጠይቃለሁ። ሰብስክራይብ፣ ሼር ማድረግ አትርሱ። በቀጣይ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።